ደረጃ አለ እዚህ ጋር ዋ ስላቆሙ እሺ ገምዛ ፊልማቸው ለማስተዋወቅ ነው እዚህ ያሉት በጣም ተወዷቸው ሁለት ተዋናያን አሉ ምግብ ላይ ያላቸው ዕቀት በጣም በሳል ነው ስለዚህ ምግቡን ይቀምሱና ከዛ በኋላ በቀኔ እናገራለሁ ማለት ምግቡን በቀጣ ስሙ መጥራት አይቻለም ዝግጁ ናችሁ ከማን ይጀምር ማን ይራበው እንግዲህ ልጀምረዋል እርቦሃል ማለት ነው በቃ እንይበለው ላይ ወዱ እሺ ሙሌ መጀመሪያ ለተመልካቾች ላሳይ ዝም ነው ጨጨ ነው ጎንበስ በላ በምንድን ነው እንት ጎንበስ አሁን አሃ በማስተስ ነው እንዴ አይ በማ ተበላለ ይሄ ውጭ ሀገር ሲሄዱ በላስቲክ የሚያሽጉላቸው ነገር ውጭ ሀገር ሲሄዱ ግዴ የለም ደገምና እንደገና በደም ውጭ ሀገር ሲሄዱ በላስቲክ የሚታሸግ ምንድን ነው ገምትለት ጭኮ ልክ ነው ልክ ነው በጣም ይገርማል እሺ ዋው ፓፓፓፓ የጭኮ ዘመድ በቃ ያጎቱ ልጅ እሺ ያው ቀመሳ ይቀመሳ እንዴት አይቀመስም ስለዚህ በቀኔ መናገር ነው ይሄን ደስ የሚል ነገር እንትን ሙሌ ስትምጭ ሲመታ ታይቶ የሚሰጥ ነገር እሱ ይበላል እንዴ አይ እሱ ነው እሺ እንትና ዳማ ከሲ በትክክል ተመልሷል ዳማ ከሲ በልተታቃለ እንዴ ነው እሺ በሽታው ነው ወኩት ዋው ኃይለኛ ግን ከምግብ አልፈ ዳማ ከሴ ላይ ደርሳል ያን የገባኝ እሱ ነው እሺ ቀጣይ ራጉርሴ ለተመልካች መጀመሪያ ማየት አለባችሁ እህ ኦ ደስ ይሄ በጣም የሚገርም ነው ለመጉረስ ተዘጋጅ እሺ ድገመ ወይስ አይ እንዴት ነው እንትን ነው ይሄ አራስ የምትጠጣው ሁሌ አጥሚ ኦ በጣም ለወለ ተመርካች መጀመሪያ ላሳየው እንዴ ማን ልቀመሰው ትግማል አይ በቃ አወቅኩት እሺ የጋ መሰል ጎላ ጎል ፍለፊት ማሳስ ከውደሳስ ነው የሚሸጥ ጎላ ጎል ፍለፊት የተከከለ እንቁላል አንዶ ሰደመ አ እርጥብ ወይ እሺ ይሄው ይሄ እንኳን በጣም ቀላል ነው እሺ ጎንበስ ምን ይሄ ይሄ ይደገም አይ ደሞ ያቀጥላ አዎ ለዛ እንዴ እሺ እሺ ወደ ወላይታ ነው ቆጭቆጫ ነው እንዴ አብዱ ወላይታ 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 እሺ ወላይታ ሄድን እሺ ወላይታ በስጋ ወላይታ በስጋ ወላይታውን ወላይታ ሄደን እናገኘው ቆጭቆጫ አዎ እንደዚህ አይነት ነገር አይ ግዴ የለም ድገም አይ ተቃጠልኩ ተቃጠል እሺ በማ ያቃጥለው በኩል ና የጾም ምግብ ነው እሺ የጾም ጾም ሲሆን ቀድሚያ የምታዘው ምግብ ቤት የሚኖር ፓሳ ቀድሚያ የምታዘው ምግብ ቤት ጾም ሲሆን እኔ ግን በየአይነት መስሎኝ ነበር አልወድም በየአይነት ለዛ ፓሳ ስለምወድ ኦ ነው እሺ ኡፍ አንተ ደግሞ ታምተወደው ምግብ ዋው ያው ለተመልካች መጀመሪያ
አዝዶ እንጂ አዎ በእናታችሁ ለዚህ ምግብ አቀባበል አድርጉለት በጣም እሺ አጣጋ አረ ግን በደብ ምንድነው አውቀዋለሁ እስቲ ማርያም ነው አውቀዋለሁ እሺ እሺ እስቲ አራስ ልጠይቅ ስትሄድ ሚቀርብልህ ገንፎ ይሄንን ይሄው ዋው ይሄንን ይሄን ካወቅ ሙሌ እውነቴን ነው የምልህ ትሸለማለህ እሺ እሺ ይደጋ አይ ታይ ይደጋ አይ እኔ እንግዲህ ይሄ ጣም የመጣብኝ እኔ የኦሮሞ የባህል ምግብ አለው እሱን ነው የሚለው ፓስፖርት የባህል ምግብ ኦሮ ይሄ ስር ከስር ስር ነው አንጨቴ በትክክል ተመለሰ ራሱ ነበር ደግሞ ተምትወደው ነገር ይወደድ በቃሽ ደም ታርገ መቅበስ አለባ እሺ የጾም ሁለት አይነት አለ አንዱ ፈሰስ ሲሆን አንደኛው በሸክላም ይቀር ስልጁ ሸክላም ከሸክላው ጣሽ ይዘው ከሸክላው ጣና ማሚጋ ፊጋ ፊጋ ወፈር ብሎ በግጥም ነው ፊጋ ማሚጋ በሸክላ በከነቱ ኩስም ይመጣል ጫጫብሳ እሺ ነገረው እሺ ታጋቢ ነው አዎ በትክክል ተመለሷል አዎ እሺ ይሄንን ወነቱ ለምናገር በጣም አይለኛ ቀማሾች ናቸው በጣም ከመሳላይ እህ እንኳን ቀላል ነው ታጋባል ከቀብር መልስ ከቀብር መልስ ልፎ እንዴ አይደለም አይደለም ከቀብር መልስ እህ ምን አይ ቆይ ገምትስ ግን አ ከቀብር መልስ አለ ንፍሮ ነው ይሄ ምን መሰለ እሺ ድጋሞ ድጋሞ አይ አወኩት አሁን እሺ እንዴት ነው የሚገለጸው ይሄን ቀብር አካባቢ አርገው እኮ ለአርባ በታ እሺ ቁርስ ተደምድሞ እንቄ ተደምድሞ እ እንቄ አዎ በትክክል ተበልስ ቁርስ ተደምድሞ ማለት ምንድነው ናይ ቅንጭ ስንበላ አዛ ስንበላ ምን ጊዜ ይመስላል? እዩ ፈስበት ስለሚመጣ አብረን እንበላለን አቋለኝ። ታማኝ። አረጋና ቹሽ እሺ ይሄው። ይሄ በጣም ቀላል ነው። አዎ። ግን ይሄ ደል ለየት ይላል መሰለኝ። የጦጣ ምግብ። ሞጣ ምጥብ። ሙዝ። ጦጣ ግን ኡፍ የሰይፉ በትል ጦጣ ነኝ እንዴ በጣም ነው እሺ ይሄ በጣም አፍ ታደለህ ግን አንተ በጣም አሪፍ ነገር ነው የሚደርስ እና ተመሰጣለ ይሄ የበፊት እናቶች እንዳሁኑ ሳይሆን በፊት ሸጭ ያሳደኩት የሚሉት አሽጭ ያሳደኩት ሸጭ ይሄን ሸጭ ነው ያሳደኩት ቆሎ ይሄ ሰነበቱ ነው እሺ ጠጋበል ያው ማሚጋ እንይድናውን ተበጣጥሶ ሚቀርብልን ነገር ተበጣጥሶ ተበላሽቶ ነው አይ ያው ጧት ምን በላት የተለመደች ቁርስ አለች ብትንትን ብላ ጨጨብሳ አይደለም ከሱ ጨጨብሳ አምሮኛ እንዴ እ ምንድን ነው ጨጨብሳ ጨጨብሳ ይባላል ፍርፍር አዎ ቆይ እናንተ እኮ መብራቱ እንደጠፋ አላያችሁም አይ
የምራዩም ማለት ነው መጣጣና ያቆም ቀጥለዋል እነሱ ያ ምናቀው ማሚ ነች መብራት ሄዷል አረ ሙነት ተበጣጥሶ አው ፍርፍር ለካለ አይደል ፍርፍር አይደል ማለት ነው እንት ፍርፍር ኦኬ በሰጋ አይደለም ያባቱ ሰው እሺ ቀድም የተሳሳትከው የለም በሱ የመጀመሪያው ትከክነ ፍርፍር እሱን ጨምርበት አዎ ቀድም አረ አይደለም አንተ ከጨጨብ ሳውታ ያልመለስከው በሸክላ አልኩ ጨጨብሳም ትከክለው ካለ ሙሉ እናት ፍርፍሩ ትከክነ ግን የተሰራው በዛኛው ነው አዎ በሸክላ ነው የተሰራው አይ በእንትን በበርሜል ማቴሪያል ከሸክላ ወረድ ከሸክላ ወረድና አንተ እኮ መስሪያው ላይ ነህ እሺ በመጥበሻ ላይ በለውና የእንትኑ ማቴሪያሉ ማለት ነው ሹሮ ደርሰበታል እኮ አንተ እሺ ሹሮ አዎ ሹሮ ምን ሹሮ ፍትፍት አዲያ ነው የትኛው ይበልጥ ይመስጣል? የሆነ ዓለም ላይ ሄደ ይመጣ ነው። ታኝት የተነሳ ነው እንዴ? አባም ጥብቅ ነው የሚያደርገው። ኦ አሁንስ እንዴት ነው? አይ አሁን አልተገለጸል። የትኛው ይበልጥ ይመስጣል? እኔ ይሄን ሞደው ደስ ያን ካሉ አዎ አንጆቴ ቀደም ስለጀመርከው ቆይ ምን ነው ግን አንተ ቆጭቆጭ አልከው? አዎ ይሄ ሱጎን ነው። ሱጎን ነው እንዴ? ሁሉንም ምን ያገኛችሁትና በጣም አድንቋቸው በጣም ይችላል ይችላል ለታችሁና ምንም ላይ እንደቀጥነታችሁ አይደላችሁ አዲስ ፊልማቸው ባሉት የግልስና ቤቶች በአጠቃላይ በይታ ላይ ነው ለመላው አድናቂዎቻቸው ምን ማለት ፈልጋላችሁ መታችሁ ከሚለው መልእክት ባሻገር በቃ የፊልሙን ኢንዱስትሪ በደንብ ለማነቃቃት ጥሩ ተደርገው የሚሰሩ ፊልሞችን ተከታተሉ ፊልማችንን ያበላሹ ያሉ የፊልሙን ገጽታ ያገራችንን ገጽታ እየቀየሩ ያሉ ፊልሞች አሉ ፊልም ተብለው የሚሰሩ የዩቲዩብ ፊልሞች እነሱ እንግዲህ ያው ለኑሮ የሚሰራ ይኖራል ግን ፊልም በሚለው ደረጃ ላይ እንዳይታሰቡና ፊልም የሚባሉትን ሲኒማ በመግባት በመመልከት አብረን እንድናነቃቃ ነው መልእክት ማስተላለፍ አሁን ብዙዎቹ ሲኒማ ተዋናዮች ተጨማሪ ስራዎችን እየሰሩ ነው አብዛኛው እናንተ አሁን በፊልም ብቻ ነው የምትተዳደሩት ወይስ ተጨማሪ የምትሰሯቸው ስራዎች አሉ? እኔ በፊልም ነው ፊልምና አሁን ደግሞ ቲያትር ጀምሬያለሁ። ተከታታይ ቲያትር? አይ ቲያትር ብሔራዊ ቲያትር ተከታታይ ቲቪም ፊልም ተከታታይ አው ዲኤስቲቪ ላይ አለ የሚተላለፍ ተከታታይ ድራማዎች አሉ። ያው ዞሮ ከዚሁ ጋር የተያያዘ ነው። ስለዚህ ሜጃ የለንም ሙያችን ይሄ ነው ብለው ለሚሰሩ ሰዎች ያለውን አማራጭ ባለማበላሸት ተመልካቾችን ባካቸው አታሸሹብንም ይመስላል መልእክት ከልብ ማመሰግነው አንተስ መልእክት ያው እኛም አሁን በተከታታይ ድራማ እንመጣለን በቲቪ ካፍሮ ከለር ጋር ደራሲና አዘጋጁ አሽብልሽ ቴዲን ማንንም ያቋል ከሱ ጋር ባልወላ ሚል አዲስ ተከታታይ ድራማዎች አሉ አብሮ ከለር ጋር እየሰራን ነው ያለነው እንገናኛለን ያው ወደ ሲኒማ መተናል አብረታቱ ነው ሌላ ምንም ሰይፉ በኤቢኤስ ነው የምትመለከቱት ከተከታዩ መልእክት በኋላ እንደገና ይመለሳል አመሰግናለሁ አመስግኑልኝ ነው ከልባችሁ